ሰላም ጤና ይስጥልን። መለስ አብርሃም በሰሞኑ እየተደራጁ ባሉ በደቡብና ማዕከላዊ ኢትዮጵያ ክልሎች ዙሪያ ከዘፊትም አስተያየት ስንሰጥ ቆይተናል። አሁን ደግሞ አንድ ትክክል አይደለ ነገር ላይ ሀሳብ እሰጣለሁ። እናንተም ከሰማችሁ በኋላ በነገሩ ላይ የተሰማችሁ ሀሳብ እንድትገልጹ እጠይቃለሁ። የደቡብ ኢትዮጵያ ክልልን ወላይታ ያሉበትን እና ጌዲዮ ጋሞ ያሉበትን ማለት ነው 11 መዋቅር ነው 11 11 መዋቅር ውስጥ ብዙ ከተሞች ናቸው ያሉት እና ከ11ዱ መዋቅር አንዳንድ ከተማ ከወሰዱ በኋላ ከ11ዱ መዋቅር አንዳንድ ከተማ ከተቀበሉ በኋላ አወዳድረው ስድስት ከተሞችን ነው ብዙ አስተዳደር ከተማ አድርገው የመረጡት ማለት ነው። የወላይታ ሶዶ ወይም ሶዶ ከተማ የርዕሰ ከተማ ሆኖ ሌሎቹ ደግሞ የአስተዳደር ከተሞች ሆኖ ስድስት ተመረጡ። ከስንት መዋቅር? ከ11 መዋቅር 11 ከተሞች ተመርጠው ከዛ ደግሞ በውድድር ስድስት ብቻ ተመረጡ ማለት ነው ከ11 መዋቅር። ወይራስ እዚህ ማዕከላዊ ኢትዮጵያ ሀዲያ፣ ጉራጌ፣ ስልጤ፣ ከምባታ፣ ጠምባሮ፣ ሀላባ፣ የም፣ ቀቤና፣ ማረቆ፣ ዶንጋ ባሉበት ስንመጣ ስድስት መዋቅር ነው። ከስድስቱ መዋቅር አንዳንድ ከተማ አምጥተው አወዳድረው አይመጠንም ወይም ደግሞ የእድገት ደረጃው ፈርጁ ዝቅ ያደረው ያሉትን ከተማ ዝቅ እንኳን አላደረጉ። ይህንንም እንዲያደርጉ ፍላጎት አይደለም። በእርግጥ ግን ከደቡብ ኢትዮጵያ 11 መዋቅር 11 ከተሞችን መረጡ። ከእያንዳንዱ መዋቅር አንድ ከተማ ማለት ነው። እንደዚሁም ተመሳሳይ ኮሚቴ እኮ ነው። ተመሳሳይ ኮሚቴ ከማዕከላዊ ኢትዮጵያ ደግሞ ከስድስት መዋቅር አንዳንድ ከተማ መምረጥ ሲገባቸው ከዛ አንዳንድ ከደቡብ ኢትዮጵያ አንዳንድ መርጦም ጥለዋል። ሰባቱን እንደ አምስቱን ጥለዋል። አምስቱን ጥለው ስድስቱን ያዙት። ግን ከማዕከላዊ ኢትዮጵያ ስድስት መዋቅር አንዳንድ ከተማ መምረጥ ሲችሉ ከሌሎቹ ኤክሰፕት ጉራጌ አንዳንድ ከተማ ከመረጡ በኋላ ከጉራጌ ግን ሁለት ከተማ መረጡ ማለት ከጉራጌ ዞን ያ ማለት ሰባት ከተሞችን መረጡ። ለምን? ተመሳሳይ ኮሚቴ ተመሳሳይ መስፈርት ተጠቅሞ ለምንድን ነው እንደዚህ የሚያደርገው? ከእያንዳንዱ መዋቅር አንዳንድ ከተመረጠ በኋላ ከጉራጌ ዞን መዋቅር ግን ተጨማሪ ከተማ መረጡ ማለት ነው። ስድስት ከተሞችን ወስደው ከዛ የሚመጥኑ ከተሞችን ያደጉ ከተሞችን የመሸከም አቅም ያላቸውን ከተሞችን አስቀርተው ሌሎችን መተው ይችሉ ነበር። አይ እንደው በጣም ፌር ነው ከተባለ ለእያንዳንዱ መዋቅር አንድ ከተማ ተመርጦ በዛ ላይ ነው ቢሮዎችን መከፋፈል የሚያስፈልግ ነበረው። ነገር ግን ከጉራጌ ዞን ሁለት ከተማ የተመረጠበት አግባብ ምንድን ነው? ለምን ለምን ከከምባታ ዱራሜ ብቻ ተመረጠ? ለምን ሽሽቾ ወይም ዶዮ ገና አልተመረጠ? ለምን ከሀዲያ ዋቸሞ ብቻ ተመረጠ? ሆሳና ብቻ? ለምን ሾኔ ወይም ፎንኮ አልተጨመረ? ወይ ሻሽጎ ወይ ግንብቹ? ለምን ከስልጤ ከወራቤ በተጨማሪ ቅበት ወይም የሆነ ከተማ ለምን አልተመረጠ? ከሌሎችም እንደዛው ማለት ነው። ስለዚህ አሁን የኔ ሀሳብ ፌር መሆን ካለብን እኔ እንደ አንድ ሀዲያ ልጅ ማምነው ሀዲያ ከነዚህ አጎራባች ህዝቦች ጋርም ነው ጭቁን እንጂ ብቻውን አይደለም። እኔ ሀዲያ ብቻውን ተጨቆነ ብዬ አላምንም። ከምባታ በጣም ተጨቁኗል። ስልጤ ተጨቆነ፣ ጉራጌ ሁሉም ተጨቁነዋል። መደመጥ ባለባቸው ልክ አልተደመጡም። ሊደርሳቸው የሚገባ የልማትም ሆነ የስልጣን ክፍፍል በፍትሃዊነት አልደረሳቸውም። ከዚህ የተነሳ ነው ሁላችንም ከደቡብ ኢትዮጵያ ለመውጣት ደቡብ ክልል ከሚባለው ወጥተን የራሳችንን ክልል ለመመስረት ወይም ደግሞ አጎራባች ህዝቦች ጋር በፈቃደኝነት አንዱን ክልል ለመስረት የታገል ነው። ይሄ ከሆነ አሁንም የከተሞች ክፍፍል፣ የቢሮዎች ክፍፍል ፌር በሆነ መንገድ መሆን አለበት። ለዚህ የኔ ሀሳብ ከጉራጌ ዞንም እንደ ሌሎቹ አንድ ከተማ አይዘር ወልቅጤ ኦር ቡታጅራ ከሁለት አንዱን በነሱ ፍቃድ ወይም ደግሞ በመንግስት ፍላጎት አንድ ከተማ ይመረጥ። ሌላ ሁለተኛ ከተማ ላይ የተመደበው ቢሮ ወደ ሁሉም ከተሞች እነሱ አንድ ከሚመርጡትም በተጨማሪ ወደ ሁሉም ቢሮዎች ወደ ሁሉም ከተሞች ቢሮዎቹ ይበተኑ። ይሄ እንዲሆን አይ ቲንክ ነገ ይሁን ዴይ አፍተር ቱሞሮ አላቅም የምሰበሰበው የምክር ቤት አባል በዚህ ላይ ትችት አቅርቦ ይሄ ነገር እንዲስተካከል ያደርጋል ብዬ አምናለሁ። አዘርዋይስ ግን እያያችሁ ለአንዱ ለይቶ የመጥቀም ሌሎችን ደግሞ ኦፕሬስ አድርጎ የመጉዳት ውሳኔ ሲወሰን ትመለከታላችሁ ብዬ አስባለሁ። አዲስ ከሆናችሁ ሀዲያ ሚዲያ ውስን ሰብስክራይብ አድርጉ። ፌስቡክ ላይ ላይክ፣ ኮመንት፣ ሼር አድርጉ። ሀሳባችሁን እንድሰጡ ፈልጋለሁ። አመሰግናለሁ። አናኖማ ቤጋዳ ነአሙቆሶቴ ሂማቲኮል
أنا ما بقدر أمو أصوتي هي ما تيكون أوقات نمتي تاكل من أداك أمتي هي جيجي زمان أنا قبيت أكلونش أمو أصوتي إن بانم طلعان ما تقوم تنين قسم تلقى قرمي هي قونا بالله ليه بإمي ما تويتي سامسي تبقى أنا بالله أي مي أطي